ኦክቶበር ሲቀጥል ምንድነው ስትባይ አንጎበር ያልሽ ልጅ ደና ነሽ እንዴት ነሽ ደና ነሽ እንዴት ነሽ ሰላም ሰላም ውድ የኢትዮቴክ ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ ደና ናችሁ እንዴት ናችሁ በሚለው ማለት ነው ሰላም ነው ሁሉ አማን እግዚአብሔር የተመሰገነ ይሁን ለማታቆይ አዲስ ለሆናችሁ ፋኑኤል ይባላለሁ ይህ ደግሞ ኢትዮቴክ ዩቲዩብ ቻናላችን ነው በዚህ በኢትዮቴክ ዩቲዩብ ቻናላችን የተለያዩ የሳይንስ እና የቴክኖሎጂ መረጃዎችን ወደናንተ የምናደርስ ነው የሚሆነው እንግዲህ ለዛሬም እንደዚሁ አንድ ርዕስ መርጬላችኋለሁ ግን ወደ አዘጋጀውላችሁ ርዕሰ ጉዳይ ከመግባቴ በፊት ግን በጥያቄ ነው ማለት ነው የሚጀምረው ምን ያህሎቻችን ኢትዮጵያ በታሪክ ለመጀመሪያ ጊዜ ሳተላይት ባለቤት ልትሆን እንደሆነ እናውቃለን የሚል ጥያቄ ያለኝ እንግዲህ የምታውቁ ካላችሁ በኮሜንቱ ስር እንድታሰፍሩልኝ ጠይቃችኋለሁ ካወቃችሁም ምን ታውቃላችሁ ስለ ሳተላይቱ የሚለውን ነገር ኮሜንት ላይ እንድታሰፍሩ እፈልጋለሁ ዛሬ እንግዲህ የምናወራው አሁን ስለነገርኳችሁ ኢትዮጵያ በታሪክ ለመጀመሪያ ጊዜ ሳተላይት ባለቤት ልትሆን ነው እስቲ ስለዚህ ሳተላይት ምን ትመስላለች ምን አገልግሎት አላት የሚለውን እንግዲህ አጠቃላይ ጠቅላላ አድርገን እንደው ለጊዜው እንወያያለን ማለት ነው አብራችሁ እንድትሆኑ ጠይቃችኋለሁ እንግዲህ ኢትዮጵያ በታሪኳ ለመጀመሪያ ጊዜ ETRSS 1 ወይንም ኢትዮጵያን ሪሞት ሴንሲንግ ሳተላይት 1 የተባለ ለመጀመሪያ ጊዜ ሳተላይት ልታመነጥቅ እንደሆነ የተነገረ ይገኛል በዚህ ሰሞን ነገሩ ቆይቷል ትንሽ ያው ስራ ላይ ስለነበረ ነው እንብዛም ያልተነገረለት ወይም ብዙ ያልተወራለት ማለት ነው እንግዲህ ETRSS 1 የተባለ ስያሜ ይወጣላት ሳተላይታችን ለአካባቢውና ስነ ምህዳራዊ ሁኔታዎችን የሚያጠና ሪሞት ሴንሲንግ ቴክኖሎጂ የተገጠመላት ሳተላይት ነች ማለት ነው ወደ 70 ኪሎ ግራም ክብደት እንዳላትም የቻይናው የጠፈር ምርምር ተቋም እንግዲህ ተናግረዋል ማለት ነው እቺ ሳተላይታችን የአየር ንብረትንና የአየር ንብረት ሁኔታዎች ጋር የተያያዙ መረጃዎችን እንግዲህ ለኛ ለኢትዮጵያውያን ከዚህ በፊት እንደዚህ አይነት መረጃዎች ከአየር ንብረት ጋር የተገናኙ መረጃዎችን በቁጥር ደረጃ ማለት ነው ስታቲስቲክሶችን ከሌላው ዓለም ከእንደዚህ አይነት ሳተላይት ካላቸው አገሮች ነበር የምንገዛው አሁን ግን በልዩነት ማለት ነው የአየር ንብረትና ከአየር ሁኔታ ጋር የተያያዙ መረጃዎችን በቀላሉ የምትሰጠን ይሆናል ማለት ነው እንግዲህ ከመሬት 700 ኪሎ ሜትር ርቀት ላይ እንደምትቀመጥም እየተነገረላት ይገኛል ወደ ኢትዮቴክ ዩቲዩብ ቻናላችን ቤተሰቦች እንግዲህ 700 ኪሎ ሜትር ርቀት ላይ ኢንፋክት 1500 ኪሎ ሜትር ርቀት ድረስ ያሉ የሚቀመጡ ሳተላይቶች ከመሬት ማለት ነው ከ1500 ኪሎ ሜትር ርቀት ድረስ ወደ ሰማይ የሚቀመጡ ሎ ኦርዝ ኦርቢተር ይባላሉ በክብደትም አነስተኛ የሆኑና በተመሳሳይ ከእንደዚህ አይነት የሪሞት ሴንሲንግ የአካባቢ ጥናትና ተዛማጅ የሆኑ ነገሮችን ለመስራት የሚያገለግል ሳተላይቶች ናቸው ማለት ነው በዚህ አይነት ሬንጅ ውስጥ የሚቀመጡት ሳተላይቶች እንግዲህ እቺም የኛው የአገር በቀላችን ETRSS 1 ሳተላይታችን ከመሬት 700 ኪሎ ሜትር ርቀት ላይ እንደምትቀመጥ እንግዲህ ተነግሮላታል ማለት ነው የትዕዛዝ መስጫዎችና ዋና መቆጣጠሪያ ኮማንዶ የሚሆነው ማለት ነው እንግዲህ በምስራቅ አፍሪካ ብቸኛው የሆነው የኛው የኢንጦጦ የስፔስ ኦብዘርቫቶሪ ሴንተር ላይ ነው ማለት ነው እያንዳንዱ ትዕዛዝ ለማሽከርከርም ይሆን ይችላል ኦርቢቷን ስስት ለማስተካከል አንዳንድ ኮማንዶችንም ለማስተላለፍ ትዕዛዞችን ለማስተላለፍ ከእንጦጦ ኦብዘርቫቶሪ ይሆናል ማለት ነው ቤዚክ የሆኑት ኮማንዶች የሚተላለፉት እንግዲህ የመጀመሪያውና ወሳኝ የሆነው የዲዛይን ስራውም እንግዲህ የተሰራው በዚች ሳተላይታችን ማለት ነው በኢትዮጵያውያን ሳይንቲስቶችና ተመራማሪዎች መሆኑም እንግዲህ ለዚህ ለጠፈር ምርምር ሳይንስ ሀገራችን ማማ ኢትዮጵያ ምን ያህል ትኩረት እየሰጠች እንዳለችና ያለ ስፔስ ጥናት እንግዲህ እድገት እንደማይኖር እየተረዳንም ያለን ያህል እስኪመስለኝ ድረስ ማለት ነው ኢትዮጵያውያን በጣም በሚገርም ሁኔታ እዚህ የETRSS 1 ዲዛይን ላይ ከፍተኛ አስተዋጽኦ እንዳደረጉ ተመልክቻለሁኝ ማለት ነው እንግዲህ የዚች የETRSS 1 ሳተላይታችን አጠቃላይ ኤስቲሜትድ ኮስት ተብሎ የተቀመጠው 8 ሚሊዮን የአሜሪካን ዶላር ነው ወደ ኢትዮቴክ ዩቲዩብ ቻናላችን ቤተሰቦች ከዚህ ከ8 ሚሊዮን እንግዲህ የአሜሪካን ዶላር 6 ሚሊዮኑን የቻይና መንግስት በድጎማ የረዳውና
ይህንንም ስራ እንዲሰራ የደገፈ ስፖንሰር እንዳደረገ ነው የተነገረው ማለት ነው። እንግዲህ ይህ የሳተላይታችን እንግዲህ በታህሳስ ወር አካባቢ ወደ ሰማይ እንደሚትላክ እና እሱም የሚላክበት የማስወንጨፊያው ሴንተር ከቻይና እንደሚሆን እየተነገረ ይገኛል ማለት ነው። እንግዲህ ይህ ተግባር ኦን ከሆነ ማለት ነው ከሰባት ሳተላይት ባለቤቶች አፍሪካውያን ሀገሮች በማስቀጠል ማለት ነው ኢትዮጵያ 8ኛ ሆና ራሷ እንድታሰፍር ያስችላታል በሳተላይቱ ረገድ ማለት ነው። ሳተላይት በማስወንጨፍ ረገድ ከነኝም እንግዲህ ከሰባቱ የሳተላይት ባለቤት አፍሪካን ሀገሮች መካከል ደቡብ አፍሪካ፣ ናይጄሪያ ተጠቃሾች ናቸው። ግብጽ አለ፣ አልጄሪያም፣ ሞሮኮም እንግዲህ ከዚህ ከሳተላይት ማበልጸጉና ማምጠቁ ጋር የተያያዘ ስማቸው የሚነሳው አፍሪካውያን ሀገሮች ናቸው ማለት ነው። እንግዲህ በዚህ በሳተላይታችን እውነት ለመናገር በትክክል ሪል ታይም ዳታዎችን የምንጠቀም ከሆነ በጣም ብዙ ተጠቃሚነት እንደ ሀገር ይኖረናል ብዬ እገምታለሁኝ። ምክንያቱም የዝናብ ወቅትን የድርቅ ወቅትን ቀድመን መተንበይ የምንችልበት ቴክኖሎጂ ነው ይሄ ሪሞት ሴንሲንግ ቴክኖሎጂ አካባቢያዊ ጥናትን ስለሚያጠና ማለት ነው። በተለይም ደግሞ ለገበሬዎቻችን አብዛኛው ከ85% የማያንሰው የሀገራችን ክፍልን የሚሸፍነው ገበሬው አርሶ አደሩ ነውና እንግዲህ ለሱ የማምረቻ ጊዜውን የሚተነበይለት ድርቅም የሚመጣበትን ወቅት እንደ ሀገር የምናውቅበት ዘመናዊ ሲስተም ስለሚሆን እጅግ በጣም ትርፋማ እንሆንበታለን ብዬ አስባለሁኝ። ከዛም በተረፈ እንግዲህ ከዚህ በኋላ ይሄ የመጀመሪያው ሳተላይታችን ነው ብያቸዋለሁ። ከዚህ በኋላ ለምናደርገው በጠፈር ምርምሩ ላይ ለምናደርገው እንግዲህ እንደ ሀገር ለሚኖረን አስተዋጽኦ መሰረት የሚጥልልን ትልቅ ቦታ ነው፣ ትልቅ ስራ ነው ብዬ አስባለሁኝ። እንግዲህ መረጃዬን ከወደዳችሁትና ከተመቻችሁ ላይክ ማድረጋችሁን እንዳትረሱ፣ ኮመንታችሁን እንድታሰፍሩ በአክብሮት ጠይቃችኋለሁኝ። ምን አይነት ሀሳቦች ከዚህ ጋር ተያይዘው መነሳት እንዳለባቸው እንደ አድማጭ ተከታታዮች እንድታሰፍሩ ጠይቃችኋለሁ። ለመሰናበቻ እንግዲህ ያው ቅድም ላይ ጀማምሬላችኋለሁ እንዴት ነሽ ደህና ነሽ የሚለው አዲሱ ስራቸው በአቢሲኒያ ቫይንስ በጣም እየታወቀላቸው የመጣ ከሰሞኑ እንግዲህ መነጋገሪያ ሆኗል። እኔም እንግዲህ ያው እንደ አቅሜ እንዴት ነሽ ደህና ነሽ ቻሌንጅ ፓርቲሲፔት አድርጌያለሁ ማለት ነው። እስቲ እንግዲህ ከዚህ በማስቀጠል እጋብዛችኋለሁ ደህና ነሽ እንዴት ነሽ ፈታ እንድትሉ ማለት ነው። ሰብስክራይብ አድርጉ። ኢትዮቴክ ቦስ ቻው። አላሳዝንም ወይ ያልከው ግድንግዱ ሰውዬ ደህና ነህ እንዴት ነህ? ደህና ነህ እንዴት ነህ? ኤስ ዩ አር ኢ ሱሪ ያልከው ልጅ ደህና ነህ እንዴት ነህ? ደህና ነህ እንዴት ነህ? ኦክቶበር ሲቀጥል ምንድነው ስትባይ አንኮበር ያልሽው ልጅ ደህና ነሽ እንዴት ነሽ? ደህና ነሽ እንዴት ነሽ? ደህና ነህ እንዴት ነህ? ደህና ነህ